ተዘጋጃችሁ? አዎ። መጻፍ ለስን ታገኛችሁ? የ2014 ዓመተ ምህረት የመማር ማስተማር ሂደት በኦሮሚያ ክልል ደረጃ በቢሾፍቱ ከተማ የማስጀመሪያ ስነ ስርዓት ተካሂዷል። የትምህርት ማስጀመሪያ ስነ ስርዓቱ የተካሄደው ከራሆራ መዋለ ህፃናትና አንደኛ ደረጃ ትምህርት ቤት ሲሆን የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ በተገኙበት ነው የተጀመረው። የትምህርት ጥራቱን የሚያሳድጉ ተግባራትን በማከናወን በቂ ዝግጅት መደረጉንም ኃላፊው አንስተዋል። ትምህርት ከመጀመራችን በፊት የመጀመሪያው የትምህርት አካባቢ ማሻሻል ነው። የትምህርት ቤቶችን አካባቢ ማሻሻል እንደ አንድ ግብ አስቀምጠናል። በክረምት ወር ስንሰራ የነበረው የዝግጅት ምዕራፍ ብለን የምናስበው ለኛ ክረምት ነው። ሶ አንዱ ግብ ብለን ያዝነው ክረምት ላይ ትምህርት ቤቶች አረንጓዴ፣ ሳቢ ሆኖ መገኘት አለባቸው፣ ምቹ ሆኖ ለተማሪ መጠበቅ አለባቸው የሚል ግብ አስቀምጠናል። እንግዲህ እንደምታዩት ምናልባት ከዚህ መጣችሁ ሌላ ቦታ እንደምታዩት እነዚህ ትምህርት ቤቶች ያሰብነውን ግቦች ያሳኩ ናቸው። አረንጓዴ ናቸው፣ ምስቡ ነገሮች ናቸው። ተጨማሪ ክላሶች ተሰርተዋል። የተማሪ መቀመጫ፣ እነዚህ አስፈላጊ ነገሮች እየሰራን ነበረ። እነዚህ ምቹ አድርገናል። መጽሐፎችን አሰባስበናል። ተማሪዎች ሊያነቡ የሚችሉ ሪፈረንስ ቡክስ አሰባስበናል። መምህራኖቻችንን ለዚህ ስራ ዝግጁ አድርገናል። የ2014 ዓመተ ምህረት የትምህርት መርሃ ግብር በአዲስ ምዕራፍ የሚጀምርበት ወቅት መሆኑን ያነሱት ዶክተር ቶላ መምህራንና ተማሪዎች ሙሉ ጊዜያቸው ለትምህርት መስጠት እንደሚጠበቅባቸው ገልጸዋል። አሁን የምንጀምረው የዚህ ዓመት ትምህርት በአዲስ ምዕራፍ፣ ኢትዮጵያ በአዲስ ምዕራፍ ላይ ነው የምትገኘው። በአዲስ ምዕራፍ ከረጅም ጊዜ ረፍት በኋላ መጣችሁ። በአዲስ ዓመት በአዲስ መንፈስ ትምህርት ለመማር በመዘጋጀታችሁ እንኳን ደስ ያላችሁ ማለት ፈልጋለሁ። ትምህርት ግለሰብን ይቀይራል። ትምህርት ቤተሰብን ይቀይራል። ትምህርት አገርን ይቀይራል። ትምህርት ዓለምን ይቀይራል። ይህ ትምህርት እንዲቀይረን ዓለምን፣ እኛን፣ ቤተሰቦቻችን እንዲቀይረን ከፈለግን አሁን በትንሽ እድሜ ስለ ትምህርት ላይ ትኩረት መስጠት ያስፈልጋል። ተማሪዎቻችን መገንዘብ ያለባቸው ነገር ቢኖር ወደፊት መሄድ ነገር ወደኋላ የማይመለስ ቢኖር ጊዜ ነው። ጊዜ ወደፊት ብቻ ነው የሚቆጥረው፣ ወደኋላ ተመልሶ አያውቅም። ስለዚህ በጊዜ መጠቀም፣ በጊዜያችሁ መጠቀም በጣም ጠቃሚ ይሆናል። አዲስ ሚዲያ ኔትወርክ ያነጋገራቸው መምህራንና ተማሪዎች በበኩላቸው የኮሮና ቫይረስ ወረርሽኝን በመከላከል ለተሻለ ውጤት እንደሚሰሩ ተናግረዋል። በዘንድሮ የ2014 ትምህርት ዘመን በተሟላ ሁኔታ ዛሬ የመማር ማስተማሩን ስራ ጀምረናል። ይሄን ስንጀምር ተማሪዎች በየክፍል ደረጃቸው ማወቅ በሚገባቸው ደረጃ አውቀው ከአንዱ ምዕራፍ ወደሚቀጥለው ምዕራፍ እንዲያልፉ መምህራኖች በቂ ዝግጅት አድርገው ተማሪዎችም ማወቅ የሚገባቸውን አውቀው ከአንዱ ምዕራፍ ወደሚቀጥለው ምዕራፍ እንዲያልፉ ነው የሚደረገው። ካለፈው አምናና ካቻምና ባለው ልምድ ዘንድሮን በተሻለ የኮቪድ ፕሮቶኮልን ጠብቀን የመማር ማስተማሩን ስራ በአግባቡ እናገባደላለን የሚል ነው እምነታችን። ከተማሪዎቻችን ጥሩ ውጤት እንዲያመጡ ሙሉ ዝግጅት አጠናቀናል። ማክስ በማድረግና እጄን በሳሙና በመታጠብ በርትቼ እንትን ማድረግ አለብኝ ማለት ለሌላዎችም ለማላስተላለፍ በሽታው እንትን እንዳይለኝ እከላከላለሁ ማለት ነው። አሪፍ ተማሪ ሆኜ ለመማር እፈልጋለሁ እና የተሻለ ውጤት አምጥቼ ጎበዝ ተማሪ መሆን እፈልጋለሁ። አጥንቼ አስተማሪዎችንም በማክበር ክፍል ውስጥም ሳላረፍድም በትምህርት በሰዓት በመገኘት ጥሩ ውጤት ለማምጣት ዝግጁ ነው። በክልሉ 11.7 ሚሊዮን ተማሪዎች መዝግቦ ለማስተማር የታቀደ ሲሆን 9.6 ሚሊዮን ተማሪዎች ተመዝግበው ትምህርት መጀመራቸው ተገልጿል።